ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዝናሽ ነኝ። ዛሬም አንድ ነገር ላሳያችሁ ነው። የማሳያችሁ ደግሞ እንደተለመደው ስለ ፀጉሬ ነው። ባለፈው በሩዝ ውሃ እንደታጠብኩ ነግሬያችሁ ነበረ። ምንም አይነቃቀልም፣ ጤናማ ነው የሆነ ፀጉሬ። ድሮ ግን እንደዚህ የተፈተውን ፀጉርን እንደዚህ ባረግ ስንት ፀጉር እንደሚወጣ ሁለት ፀጉር እና በፊት ቢሆን ግን እንዲባረግ እውነት ግማሽ እንደዚህ በቃ እንደዚህ ነው እጄ ላይ የሚቀረው። እንደዚህ ሆኖ ማለት እንደዚህ ሆኖ ነው እጄ ላይ የሚቀረው ማለት ማአት ነው ማለት ነው። አሁን ግን በጣም ደህና ነው። ፀጉራችሁ እየተነቃቀለ የሚያስቸግር በራይዝ ውሃ እንደታጠብኩ አሳያችኋለሁ ብያለሁ። በጣም ቆንጆ ነው። የራይዝ ውሃ እንዴት አድርጌ እንደምታጠብ አሳያችኋለሁ። ፀጉሬ ደግሞ እለት ከእለት በጣም እየተቀየረ ነው ያለው፣ አይታችሁታል። እና ጤናማ ነው፣ አይረግፍም፣ ምን አይልም እንደምታዩት እኛ አበሾች ሳና ያና ምንም አይደለ። እና ፎቶዎችን አሳያቸዋል። ያ አሁን ሩዙን ላረገው ነው። እዚህ ጋር ውሃ አለኝ፣ አንድ ብርጭቆ ውሃ። ብርጭቆ ግን ትልቅ ስለሆነ ሁለት ብርጭቆ አርጌ አራት ማንኪ አድርጋለሁ ማለት ነው። ሁለት ሶስት ኩባያ ውሃ ነው። ተለቅ ስለምል ኩባያው ተለቅ ስለምል ራይዝም ደግሞ ትንሽ ጨመር ያደርጓሉ ማለት ነው። ትንሽ ቢሆን ኩባያው አንድ ሩዝ ለአንድ እንትን ነበረ። ሩዙ ግን ኦርጋኒክ መሆን አለበት። ኦርጋኒክ ካልሆነ ግን መታጠብ አለበት ሩዙ። ይሄ ግን ኦርጋኒክ የኔ ራዝ ማለት ነው። እዚህ ጋ ቢዮ ይላል። ቢዮ ማለት በጀርመንኛ ኦርጋኒክ ማለት ነው። አንድ ማንኪያ ውሃው እንደነገርኳችሁ እንትን ኩባያ ትልቅ ስለሆነ ጨምርበታል ማለት ነው። ራይዙ እንደዚህ አይበዛ እንደምስል አሳድረዋለሁ ማለት ነው። አሳድሬ እስከ 24 ሰዓት ነው የማቆየው። ነገ ለምታጠ አሁን 24 ሰዓት ሆኖታል። ከ24 ሰዓት በኋላ ራይዙ እንዲሆናል። አልነካሁትም፣ ምንም አላደረኩም። ይመስላል እንደዚህ ሆኗል። ነካ አድርጌ አጠራለሁ። ልግድ ግን እንደነገርኳቸው ኦርጋኒክ ካልሆነ መታጠብ አለበት። ኦርጋኒክ ከሆነ ደግሞ ራይዙ ምንድናይ እንዲያርጌ በመጽበረ ማድረግ አሳያቸዋለሁ። ይህንን ነገር ግን አንድ ያጋችሁ ብቻ ሳይሆን በነገራችን ላይ እኔ እንደነገርኳቸው አንዴ እንደተጠቀምኩ ነው ፀጉር መነቃቀል ያቆመው። እናንተም ግን ያደጋግማችሁ ለፀጉር እድገት በጣም አሪፍ ነው ይባላል። የኔ ፀጉርም እንዳያችሁ እያደገ ነው። የኔ ግን ራይዝ ብቻ ሳይሆን ቅባት ማድረግ አለው ሻምፖ ምናምን ስለማድረግ ሊሆን ይችላል። አሁን ደግሞ በጣም
በኋላ ከቆየም በኋላ ደግሞ ማለት ነው ማለት ሁለት ሰዓት ከምናምን ወይም አንድ ሰዓት ከምናምን አድርጌ ቆይቼ በውሃ እንትንላለ ማለት ነው። በውሃ ብቻ መጀመሪያ በሻምፖ እና በኮንዲሽነር ታጥቤ ስለሆነ በንጹህ ፀጉሬ ላይ ስለሆነ የተቀበው ውሃውን ያደረኩት ችግር የለውም ማለት ነው። ግን በተቻላቸው አቅም በንጹህ ፀጉራችሁ ላይ ብታደርጉ አሪፍ ነው፣ ቅባት ምናምን በሌለበት ማለት ነው። እንደዚህ እያደረጋችሁ ሞክሩት። ያ በተረፈ ቪዲዮን ስላያችሁልኝ በጣም አመሰግናለሁ። አዲስ ሰብስክራይበሮች ደግሞ በጣም አመሰግናችኋለሁ። ሰብስክራይብ ያላረጋችሁ ሰዎች ሰብስክራይብ አርጉኝ፣ እያረጋችሁ ቆዩኝ። ላይክ ሼር ማድረጋችሁን አትርሱ ለጓደኞቻችሁ። በተረፈ በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ። ቻው።